በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና በፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ለይሳ አደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንነጋግረው በክርስቲያናችን የግዝት በዓላት ተብለው የሚጠሩት አምስት የግዝት በዓላት አሉ። የምንነጋግረው ስለ ግዝት በዓላት ይሆናል ማለት ነው። እግዚአብሔር አምላካችን ወዶና ፈቅዶ ይህንን ርዕስ መነሻ አድርጎ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃድ ይሁንልን። እርሱን ጠርተን እርሷን የማንተዋት እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ ወደ ርዕሳችን ስንመለስ የግዝት በዓላት የሚባሉት የትኞቹ ናቸው? በክርስቲያናችን አስተምሮስ የግዝት በዓላት ስንት ናቸው? ስለምንስ ግዝት ተባሉ? አምስት የክርስቲያናችን ግዝት በዓላት አሉ። ለምን ሌሎቹ ቀናቶች የግዝት በዓላት አልሆኑም? እያሉ ጥያቄ የሚጠይቁም አሉ። ነገር ግን እነዚህ አምስት የግዝት በዓላት ስለምንድነው ግዝት ተብለው በዛ ቀን የማንፈጽማቸው ስርዓቶች አሉ? ለምንድነው እነዛን የማናደርገው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ እንነጋገርበታለን። እንግዲህ እንደ ቤተ ክርስቲያናችን አስተምሮ መሰረት በቤተ ክርስቲያናችን አምስት የግዝት በዓላት አሉ። እነዚህ ግዝት ተብለው የሚከበሩት በዓላት ላይ ስግደት መስገድ አይቻልም ማለት ነው። በእነዚህ በአምስቱ ዕለታት የትኛውን ስግደት ነውስ የማንሰግደው? ብዙ ሰዎች ስግደት መስገድ አይቻልም ሲባል እስከነጭራሹ ስግደት የማንሰግድበት የሚመስላቸው አሉ። ነገር ግን በክርስቲያናችን አስተምሮ መሰረት ሶስት አይነት ስግደት አለ። ከዚህ በፊት ተማምረናል። ወደ ኋላ መለስ ብላችሁ መመልከት ትችላላችሁ። ጥቂት ለመነጋገር ያህል ግን ሶስት አይነት ስግደት አሉ። አድንኖ የምንለው፣ አስተብርኮ የምንለውና ሰጊደ የምንለው ሶስት አይነት ስግደቶች አሉ። ከነዚህ ከሶስቱ ስግደቶች ውስጥ በእነዚህ በግዝት በዓላት ዕለት የማንሰግደው ሰጊድ የምንለውን በግንባራችን መሬት ነክተን የምንመለሰውን በጉልበታችን ተንበርክከን በግንባራችን መሬት ነክተን የምንመለሰውን ሰጊድ የምንለውን ስግደት በዚህ በአምስቱ የግዝት በዓላት ዕለት መስገድ አይቻልም ማለት ነው። ይህ የቤተክርስቲያናችን ስርዓት ነው። አባቶቻችን ሐዋርያት የሰሩልን ስርዓት ነው። ከአባቶቻችን ሐዋርያት ደግሞ ተቀብለው 318ቱ ሊቃውንት ያስቀመጡልን የደነገጉልን ስርዓት ነው ማለት ነው። ይህንን ማድረግ ስግደት አይሰገድም ተብሎ መስገድ ራሱ ኃጢአት ነው ማለት ነው። ንስሐ ያስፈልገዋል። ስለዚህ በእነዚህ በአምስቱ የግዝት በዓላት ዕለት ሰጊድ የሚባለውን ስግደት መስገድ አይቻልም ማለት ነው። እነዚህ አምስቱ የግዝት በዓላት የምንላቸው የትኞቹ ናቸው? መቼ መቼ ናቸው የሚለውን ደግሞ ስንመለከት መጀመሪያ አምስቱንም እንጥቀስና ከዛ በኋላ ደግሞ ስለምን አምስቱ የግዝት በዓላት ስለምን ግዝት እንዲሆኑ ተመረጡ የሚለውን ደግሞ እንመለከታለን። አምስቱ የግዝት በዓላት ቀዳሚት ሰንበት ነች የመጀመሪያ፣ ሁለተኛ ደግሞ ሰንበተ ክርስቲያን ወይም ደግሞ እሁድ የምንለው ነው፣ ሶስተኛ ደግሞ ወር በገባ በ12 የሊቀ መላእክቱ የቅዱስ ሚካኤል ዕለት ነው፣ እንደዚሁም ደግሞ በ21 የእመቤታችን ዕለት ነው። የመጨረሻው አምስተኛው የግዝት በዓል ብለን የምናከብረው ደግሞ በ29 የበዓለ ወልድ ዕለት ነው ማለት ነው። እነዚህ አምስቱ የግዝት በዓላት ናቸው። በነገራችን ላይ በዓለ 50 ብለን የምናከብረውም እንደ አንድ እሁድ ስለሚቆጠር
እርሱም እንደ ግዝት በዓል ነው ማለት ነው። የግዝት በዓል ውስጥ የሚደረጉ የማይሰገዱ ስግደቶች በእነዚህ ደግሞ በበዓል 50 ውስጥ አይደረጉ ማለት ነው። ምክንያቱም እንደ አንድ እሁድ ነው። መንፈስ ቅዱስን እስከሚቀበሉባት ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳባት ዕለት አንስቶ ያለው 50 ቀን መንፈስ ቅዱስን እስከሚቀበሉ ድረስ ያለው 50 ቀን እንደ አንድ እሁድ ስለሚቆጠር፣ ቅዳሜና እሁድ ደግሞ የግዝት በዓል ነው ብለን ስላልን እንደ አንድ እሁድ ስለሚቆጠር እርሱም እንደ ግዝት በዓል ነው ማለት ነው። በዚህ ጊዜ ሰግድ የሚባለውን ስግደት አንሰግድም ማለት ነው። ስለ በዓለ 50 ከዚህ በፊት ተነጋግረናል። እሱንም ወደ ኋላ መለስ ብላችሁ መማር ትችላላችሁ ማለት ነው። ስለምንድን ነው የግዝት በዓላት የተባሉት እነዚህ 5 ዕለታት ስንል፣ ብዙዎች ለምንድን ነው ቅዳሜና እሁድ ግዝት የተባለው? በ7 በስላሴ ለምንድን ነው ግዝት ያለው ነው? በ27 የመድኃኔዓለም ዕለት ለምንድን ነው ግዝት ያለው ነው? ለአቡነ ተክለ ሃይማኖት ስለምንድን ነው ግዝት ያለው ነው? ለአቡነ ገብረ መንፈስ ቅዱስ ስለምንድን ነው ግዝት ያለው ነው? ይህ ቀን ለምን ግዝት አልሆነም? ያኛው ለምን ሆነ? እያሉ ሲጠይቁ እናስተውላለን። ነገር ግን ቤተ ክርስቲያናችን ሐዋርያት ይህንን ሥርዓት ሲደነግጉልን በመንፈስ ቅዱስ መሪነት ነውና ምንም አይነት ስህተት የለውም። በ27 በ7 እና በመሳሰሉት ቀናት ግዝት ያልሆነበት ምክንያት አለ። ስለዚህ እነዚህ 5 ዕለታት ለምንድን ነው ግዝት የተባሉት ስንል፣ መጀመሪያ ከቀዳሚት ሰንበት እንጀምራለን ማለት ነው። አስተውሉ፣ እነዚህ ግዝት በዓላት 5 ናቸው። ቅድም እንደተነጋገርነው ከዕለታት 2 ዕለታት የግዝት በዓል እንዲሆኑ ተወስኗል። 2 ዕለታት ማለት ነው። ከቀናት 2 ቀናት የግዝት በዓላት ናቸው። እነዛ ለምን ሆኑ ስንል፣ ስግደት አይሰገድባቸውም። እነዚህ ከዕለታት 2ቱ ዕለታት ቅዳሜና እሁድ ማለት ነው። የክርስቲያን ሕይወት 365ቱንም ቀናት በስግደት ማሳለፍ አለበት። መጸለይ መስገድ ተግባሩ ነው ማለት ነው። 7 የጸሎት ዕለታት አሉ፣ የጸሎት ሰዓታት አሉ። በነዛ በ7ቱ የጸሎት ሰዓታት ላይ የትኛውም ክርስቲያን መጸለይ መስገድ ይኖርበታል። ለምንድን ነው እነዚህ 7 የጸሎት ሰዓታት ለምንድን ነው የተመረጡት የሚለውን በሌላ ትምህርት እንማማርበታለን። ታዲያ 365ቱንም ቀን ስግደት ስንሰግድ ቆይተን በእነዚህ ቀናት ግን ግዝት በተባሉበት ቀናት ግን አንሰግድም። ለምንድን ነው የማንሰግደው ስንል ደግሞ ቀዳሚት ሰንበት፣ ከቀዳሜ ስንጀምር ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጥረታትን ሁሉ ፈጥሮ ከፈጸመ በኋላ በመጀመሪያዋ በቀዳሚት ሰንበት አረፈ ማለት ነው። ማረፍ ኖሮበት አይደለም፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ደክሞት አይደለም። ነገር ግን እሱ አርፎ እኛ እንድናርፍበት ነው። ስለዚህ የመጀመሪያዋ ቀዳሚት ሰንበት የስጋችን እረፍት ነች ማለት ነው። እረፍትን እንድናደርግባት ድነትን የምናገኝባት ዕለት ነች። ስለዚህ በዚህ ዕለት ስግደት አንሰግድም ማለት ነው። ሌሎቹን ቀናት ስንሰግድ ስለቆየን፣ ሰግድ የሚባለውን ስግደት ስንሰግድ ስለቆየን፣ ከዕለታት በመጀመሪያ በቀዳሚት ሰንበት ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጥረታትን ፈጥሮ ካረፈባት ዕለት ለስጋችን እረፍት የሆነን ዘንድ ሌላውን ቀን ሰግዳችኋል፣ በዚህ ቀን አትስገዱ፣ እረፉ። ለስጋችን እረፍት ሲሰጠን የመጀመሪያው ቀዳሚት ሰንበት ግዝት ተብላለች ማለት ነው። ስለዚህ በዚህ ዕለት ከ3ቱ የስግደት አይነቶች ውስጥ ሰግድ የሚባለውን ስግደት አንሰግድም ማለት ነው። የመጀመሪያው ቀዳሚት ሰንበት የስጋችን እረፍት ስለሆነች፣ ሁለተኛ ደግሞ ስንመለከት ከዕለታት 2 ተመርጧል ብለናል። ቀዳሚት ሰንበትና ሰንበተ ክርስቲያን ወይም እሁድ የምንለው ሰንበት ማለት ነው። ወደ ሁለተኛው ስናልፍ ደግሞ የነፍሳችን እረፍት ነው። ቀዳሚት ሰንበትን የስጋችን እረፍት ብለናል። ሰንበተ ክርስቲያን ወይም እሁድን ደግሞ የነፍሳችን እረፍት ስለሆነች ተመርጣለች ማለት ነው። በዚህ ቀን ሰግድ የሚባለውን ስግደት አንሰግድም። የነፍሳችን እረፍት ነች ስንል እንዴት ነው ካልን፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ በምድር ላይ ከተመላለሰ በኋላ
በመልዕልተ መስቀል ላይ ተሰቅሎ 3 ቀንና 3 ሌሊትን በከርሰ መቃብር ውስጥ ካደረ በኋላ ሞትን ድል አድርጎ የተነሳባት ዕለት ስለሆነች ለነፍሳችን ድነት ያገኘንባት ዕለት ስለሆነች በዚህ ቀን ግዝ ተብላለች ስግደት አንሰግድባት ማለት ነው። ሰግድ የሚባለውን ስግደት አንሰግድባት። ስለዚህ ቀዳሚት ሰንበት የስጋችን ረፍት ሰንበተ ክርስቲያን ወይም ደግሞ እሁድ የምንላ ደግሞ የነፍሳችን ረፍት የነፍሳችን ድህነት ቀዳሚት ሰንበት ደግሞ የስጋችን ድህነት ስለሆኑ እነዚህ ሁለት ዕለታት ከድህነት ጋር ግንኙነት አላቸውና የድህነታችን ምክንያቶች ናቸውና ግዝ ተብለዋል ማለት ነው። ስለዚህ ከዕለታት ቀዳሚት ሰንበትና ሰንበተ ክርስቲያን ሁለቱ ተመርጠዋል። የተመረጡበት ምክንያት ደግሞ ይህ ነው ማለት ነው። ስለዚህ ለምንድነው ሮብ ያልተደረገው? ለምንድነው አርብ ያልተደረገው? ለምንድነው ሌሎች ቀናት ግዝት ያልሆኑት ለሚለው ምላሻችን የቤተክርስቲያናችን አስተምሮ ይህ ነው ማለት ነው። በመቀጠል ታዲያ ወር በገባ በ12 ግዝት ነው። የሊቀ መላእክቱ የቅዱስ ሚካኤል ዕለት ግዝት ነው ማለት ነው። ስለምንድነው ይህ ዕለት ግዝት የተባለው ካልን ደግሞ አስተውሎ እግዚአብሔር ቤተሰቦች ቅድም ከዕለታት ሁለት ተመርጧል ብለናል። አሁን ደግሞ ከመላእክትም እንደዚሁ የሊቀ መላእክቱ የቅዱስ ሚካኤል ዕለት ግዝት እንዲሆን በክርስቲያናችን ስርዓት ሰርታልናለች። ስለምንድነው የቅዱስ ሚካኤል ዕለት ግዝት እንዲሆን የተወሰነው ካልን ብዙዎች እንደየ አጥቢያቸው ለምሳሌ የገብርኤል አጥቢያ ካለው ለምንድነው ገብርኤል ግዝት ያልተባለው? እሱስ ሊቀ መላእክት አይደለም ወይ? ለምንድነው ሩፋኤል ለምንድነው ራጉኤል እያሉ የሚጠይቁ አይጠፉም። ነገር ግን እኛ እንደ ስጋዊ አስተሳሰብ ስለምናስብ ነው እንጂ ሚካኤል ከበረ ማለት ገብርኤል ከበረ ማለት ነው። ገብርኤል ከበረ ማለት ሚካኤል ከበረ ማለት ነው። ገብርኤል ስለከበረ ሚካኤል አይከፈውም፣ ሚካኤል ስለከበረ ደግሞ ገብርኤል አይከፈውም። በመንፈሳዊ እይታ ማለት ነው። ስለዚህ ለምን ገብርኤል አልሆነም? ለምን ሚካኤል አልሆነም? ለምንድነው ሩፋኤል እያላችሁ የምትጠይቁ ሰዎች ልትኖሩ ትችላላችሁ። ጥያቄ ውስጣችሁ ሊፈጠር ይችል ይሆናል። መላእክት እልፍ አላፍ ናቸው፣ ቁጥር የላቸውም። መላእክት እንዲህ ናቸው ብዛታቸው ይህን ያለው ተብሎ ሊነገር አይችልም። ነገር ግን የህልም የመላእክት ሁሉ አለቃ የሆነው ሊቀ መልአኩ ቅዱስ ሚካኤል ነው። ስለምንድን ነው ታዲያ ግዝት የሚባለው ቀን ሰግድ የምንለውን ስግደት የማንስግድበት ቀን የሆነው ካልን እስራኤልን እስራኤላውያንን ከግብፅ ባርነት ነፃ ያወጣቸው ወደ ከነአን ምድር ያስገባቸው ሊቀ መላእክቱ ቅዱስ ሚካኤል ነው። የኤርትራን ባህር የከፈለው ያንን ቀይ ባህር የከፈለው ሊቀ መላእክቱ ቅዱስ ሚካኤል ነው። ታዲያ ይህንን ስናስብ ወደ እኛ ህይወት ስንመልሰው ደግሞ ከነበርንበት የኃጢአት ህይወት ከነበርንበት ባርነት ህይወት ነፃ የወጣ ነው። ከሲኦል ወደ ገነት ከባርነት ወደ ነፃነት ያለፍንበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ነውና ከድነት ጋር ስለሚያያዝ የኤርትራን ባህር እየከፈለ እስራኤላውያንን ወደ ከነአን ምድር ያስገባቸው ሊቀ መላእክት ቅዱስ ሚካኤል ስለሆነ የመላእክት ሁሉም አለቃቸው ስለሆነ ሊቀ መልአኩ ቅዱስ ሚካኤል በዕለቱ የግዝት በዓል ሆኗል ማለት ነው። ከመላእክት ሁሉ ለስም አጠራሩ ክብር ይግባውና ሊቀ መላእክት ቅዱስ ሚካኤል ተመርጧል ማለት ነው። አስተውሉ፣ ከዕለታት ቅዳሜና እሁድ ተመርጧል። ከመላእክት ወገን ደግሞ ሊቀ መላእክቱ ቅዱስ ሚካኤል ተመርጧል ማለት ነው። ስለዚህ የግዝት በዓላት እስካሁን ያየናቸው 3 ሆነዋል ማለት ነው። ስለዚህ 2 ይቀሩናል። በመቀጠል ወር በገባ በ21 የግዝት በዓል ነው። የእመቤታችን የቅድስት ድንግል ማርያም ለስም አጠራሯ ክብርና ምስጋና ይግባትና ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በዕለተ ቀኗ በ21 ግዝት ነው ማለት ነው። ለምንድን ነው
በአንድ ጊዜ ተተባለው ስለምንስ መቤታችን ከተመረጠ ተመረጠሽ ካለን ከመላእክት ወገን ቅዱስ ሚካኤል ተመርጧል ከሰው ወገን ደግሞ መቤታችን ቅድስት ድንግል ማርያም ተመርጣለች ስለምን ተመረጠሽ ካለን ደግሞ ለድህነታችን ምክንያት ናትና መቤታችን ቅድስት ድንግል ማርያም ተመርጣለች ጌታችን መድኃኒታችን ኢየሱስ ክርስቶስ ከልጅ ልጅ ተወልጄ አድንሃለሁ ብሎ በተናገረው ቃለ መሰረት ከመቤታችን ከቅድስት ድንግል ማርያም ተወልዶ ድህነትን አግኝተናልና ከባርነት ወደ ነጻነት ከሲኦል ወደ ገነት ተሸጋግረናልና ለድህነታችን ምክንያት ሆናለችና የማይቻለውን ይችላልችና በማህፀኗ ተሸክማ መለኮትን በማህፀኗ ተሸክማለችና መቤታችን የድህነታችን ምክንያት ናትና በአንድ ከሰው ወገን መቤታችን ተመርጣለች ማለት ነው። በነገራችን ላይ መቤታችን ቅድስት ድንግል ማርያም ከመላእክት ሁሉ ትበልጣለች ከፍጥሯን ሁሉ ትበልጣለች ከፈጣሪ በታች ከፍጥሯን በላይ የሆነች መቤታችን ቅድስት ድንግል ማርያም ናት መላእክትን ሁሉ መላእክትን እንኳን መቤታችን ቅድስት ድንግል ማርያም ትበልጣለች ማለት ነው ስለዚህ ከሰው ወገን መቤታችን ቅድስት ድንግል ማርያም ተመርጣለች ማለት ነው ልመናዋ ክብሯ በረከቷ በሁላችን ላይ ደርብን አማላጅነቷ አይለን ይህ ሲባል ብዙዎች የሚከፋቸው አሉ ብዙዎች የሚናደዱ አሉ ብዙዎች የማይጥማቸው አሉ ነገር ግን መቤታችን ዘላለማዊ ስሟ የተመሰገነ ይሁንልና መቤታችን ቅድስት ድንግል ማርያም ንጽሕተ ንጹሐን ቅድስተ ቅዱሳን የሆነች እናታችን ለድህነታችን ምክንያት ናት ማለት ነው ከፍጥሯን ሁሉ ከፈጣሪ በታች ከፍጥሯን በላይ ነች ማለት ነው መቤታችን ቅድስት ድንግል ማርያም በዚህ ምክንያት ወር በገባ በአንድ መቤታችን ቅድስት ድንግል ማርያም በእለቷ ግዝት ነው ማለት ነው ስለዚህ ሌሎችን ቀናት ሁሉ سنሰግድ ቆይተን በመቤታችን በቅድስት ድንግል ማርያም ግን ድህነትን አግኝተናልና በዚህ ቀናት ስገዱ እረፉ ድህነታችሁን አስቡ ሲሉን ሐዋርያትን ዲሁም ሐዋርያትና 318ቱ ሊቃውንት ይህንን ስርዓት ደንግገውልናል ማለት ነው ስለዚህ ቤተክርስቲያናችን ከእለታት ሁለት ቀናትን መርጣለች ምክንያቶቹን ተነጋግረናል ከመላእክቱ ጋር ሊቀመላእክት ቅዱስ ሚካኤል መርጣለች ምክንያቱን ተነጋግረናል ከሰው ወገን ደግሞ መቤታችን ቅድስት ድንግል ማርያም ተመርጣለች ማለት ነው አራት ጠቅሰናል የመጨረሻው ግዝት በዓላችን ደግሞ ከስላሴ ወልድ ተመርጧል ማለት ነው ለስም አጠራራቸው ክብር ይግባቸውና ከቅድስት ስላሴ ወልድ ተመርጧል ማለት ነው ስለምንድን ነው እግዚአብሔር ወልድ ተመረጠው ካልን አብዛኞቹ ስለምን በስላሴ ቀን ግዝት አሉንም ስለምንድን ነው በመድኃኔዓለም ዕለት በ27 ግዝት ያሉነው እያሉ ሲጠይቁን መለከታል ነገር ግን እግዚአብሔር ወልድ የተመረጠበት ለሁለት ምክንያት ነው የመጀመሪያው ከአብ ከወልድ ከመንፈስ ቅዱስ ከስላሴ እግዚአብሔር ወልድ ተመርጧል ማለት ነው ከስላሴ ወገን ወይም ደግሞ ከሰው ወገን መቤታችን እንደተመረጠች ከመላእክት ቅዱስ ሚካኤል እንደተመረጠ ከስላሴ ደግሞ እግዚአብሔር ወልድ ተመርጧል ማለት ነው የመጀመሪያው ይሄ ነው ሁለተኛው ደግሞ ለምንድን ነው የተመረጠው ይህ ቀን የእግዚአብሔር ወልድ ቀን በ29 ወር በገባ በ29 ስለምንድን ነው ግዝት የሆነው ካልን የመጀመሪያው እግዚአብሔር ወልድ የተጸነሰበት ዕለት ስለሆነ ነው በ29 እግዚአብሔር ወልድ ተጸንሷል እንዲሁም ደግሞ የተጸነሰበትና ሞትን ድል አድርጎ የተነሳበት ዕለት በ29 ስለሆነ ነው እግዚአብሔር ወልድ ሞትን ድል አድርጎ የተነሳበት ዕለት በ29 ነው ሚስጥሩም ደግሞ እሁድም ስለሆነ ሞትን ድል አድርጎም የተነሳበት ዕለት ስለሆነ በ29 የግዝት በዓል እንዲሆን በክርስቲያናችን ስርዓት ሰርታ ደንግጋልናለች ማለት ነው ብዙዎች ለምትጠይቁት ጥያቄ የግዝት በዓላትን አስመልክቶ ለምትጠይቁት ጥያቄ በዚህ ትምህርት ምላሽ ስታገኛላችሁ ብዬ አስባለሁ እግዚአብሔር አምላካችን ሁላችንን ማስተምሮናል ገስጾናል ለጥያቄያችን ሁሉ መልስ ሰጥቶናል ሌላ በዚህ ዙሪያ ጥያቄ ካላችሁ መጠየቅ ትችላላችሁ ኮሜንት ስር መጠየቅ ትችላላችሁ እንደዚሁ ደግሞ እግዚአብሔር አምላካችን በፈቀደልን ሰዓት የጠየቃችሁትን ጥያቄ ርዕስ አድርገን እናገርበታል ለዛሬ ግን የግዝት በዓላት ስንት ናቸው ስለምንድን ነው የተመረጡት የሚለውን እግዚአብሔር አምላካችን በፈቀደልን መልኩ ተነጋግረናል ሌሎች አስተምሮዎችም እንደዚሁ እንዲደርሷችሁ
ወደዚህ ቻናል ምናልባት ዛሬ የመጣችሁ ሰዎች ካላችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ከዚህ በፊት የለቀቅነውም ከዚህ በፊት ወደናንተ የሚደርሰውም ከዚህ በኋላ ከዚህ የሚለቀቀው መንፈሳዊ አስተምሮች ወደናንተ እንዲደርሱ የደውል ምልክቱን መጫን ይኖርባችኋል። ነባር የሆናችሁ ደግሞ የሰማችሁትን ሁሉ ለአልሰሙት ማሰማት ከእናንተ ይጠበቃል። ከቻላችሁ ሼር ያደረጋችሁ ከቻላችሁ አውርዳችሁ ደግሞ ይሄንን መንፈሳዊ አስተምሮ ለየጓደኞቻችሁ በማስተማር ተምራችሁ ማስተማር መንፈሳዊ ግዴታችሁ ነው ማለት ነው። ይሄንን ሁላችንም ብናደርግ ኑሮ ማንንም ከቤተክርስቲያን ወጥቶ መናፍቅ ባልሆነ ነበር። ነገር ግን እኛ ብቻ እየተማርን ለራሳችንን አድነን ሌላውን ሰለማናድን ብዙዎች ከበረቱ ወጥተው ወደ መናፍቃን አዳራሽ ገብተውብናል። ቤተክርስቲያናችንን ቢያውቃት ኑሮ ከስር መሰረቷ ቢያውቃት ኑሮ ቤተክርስቲያናችን ሁሉንም ምሳሌ አድርጋ መጽሐፍ ቅዱስን መሰረት አድርጋ ነው የምታስተምረው። ያንን ቢያውቁ ኑሮ ከዚህ ወጥተው ወደ መናፍቃን አዳራሽ ባልሄዱ ነበረ። እኛ ሁላችንም የራሳችንን ግዴታ መወጣት ስላልቻልን ነው። ይህ መንፈሳዊ ግዴታችን ነው። የተማርነውን ማስተማር መንፈሳዊ ግዴታ ነውና ከቻላችሁ ራሳችሁ ተምራችሁ ሌላውን ማስተማር ይኖርባችኋል። ካልቻላችሁ ደግሞ መንፈሳዊ አስተምሮችን እያወረዳችሁ ለየጓደኞቻችሁ ማሰማት ይኖርባችኋል። የግዝት በዓላት ሲባል ብዙ ሰዎች ይጠይቃሉ፣ የግዝት በዓላት የትኞቹ ናቸው? አንዳንዱ ሁለትን ይውላል፣ አንዳንዱ ሶስትን ይላል። ስለማያውቁ ነው። ነገር ግን እናንተ አሁን ይህንን ሰምታችሁ ተማራችሁ፣ ሌሎችንም ማስተማር ከእናንተ ይጠበቃል ማለት ነው። ስለዚህ የተማራችሁትን ለሌሎች ማስተማር ይኖርባችኋል። ጥያቄ የሚፈጥርባችሁን ነገር ሁሉ ብዙ ኦርቶዶክሳውያን መምህራን አሉ። በተለያየ ሶሻል ሚዲያ እግዚአብሔር አምላካችን ክብር ምስጋና ይግባውና አሁን ቴክኖሎጂ በመጣበት ዘመን ቤታችን ቁጭ ብለን መንፈሳዊ ትምህርቶችን የምንማርበት ዘመን ላይ ደርሰናልና ቤታችሁ ቁጭ ብላችሁ የእግዚአብሔርን ቃል በምትማሩበት ዘመን ላይ ቁጭ ብላችሁ አላውቅም ስላላወቅኩ ነው ማለት አያድንም ማለት ነው። ምክንያት ሲኦል ከመግባት አያድነንም። አውቀን ግን ተምረን አውቀን ንስሐ ገብተን ሥጋ ወደሙን ተቀብለን እግዚአብሔር አምላካችን መምጫ አይታወቅምና ዛሬም ነገም ሊመጣ ይችላልና ተዘጋጅተን ልንጠብቀው ያስፈልጋል። ይህንን ተዘጋጅተን የምንጠብቀው ግን ስንማር ስናውቅ ነውና የተማራችሁትን ማስተማር መንፈሳዊ ግዴታችሁ ነው። የትኛውም ክርስቲያን መንፈሳዊ ግዴታ ነውና የተማራችሁትን ሁሉ ለሌሎች ሰዎች አስተምሩ። እኛም በተማርነው ቃል 30 60 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሽ ነገ ደግሞ የመንግሥት ወራሽ አድርገን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። አነሳስቶ ላስጀምረን አስጀምሮም ላስፈጽመን ለልዑል እግዚአብሔር ክብርና ምስጋና ይግባው። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የመላእክት ሁሉ ጥበቃቸው አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።